አባዳማ አባ ፋርዳን እና በጣም እየተሰማ ነው ባይ ዘወይ በተለያዩ ምሽት ቤቶች ዲጄ ቤቶች ላይ ውዝውዝ እየተባለበት ነው የሚገኘው። በነገራችን ላይ ወንዴማ ከግማሽ ሚሊዮን ብር በላይ የተገመተውን አዲስ የነጠላ ሙዚቃውን አልሸጥም ብሎ አሻፈረኝ ነው እንደሚያለው። በራሱ የዩቲዩብ አካውንት በነጻ እንደለቀቀው አውርተናል አይደል? አተረፈ እንዴ? ከቀናት በፊት የወንዴማ የግል የዩቲዩብ አካውንት ሃክ እንደተደረገበትና ሙዚቃውም እንደጠፋበት ሰምተናል። አይገርም እውነት ነው ማለት ነው። የሶስተኛው አለ ለሁለተኛ ጊዜ ነው ባይዘው። አዎ ከዚህ በፊት ተዘግቶበት ነበር። አዘግተውበት ሃክ ተደርጎበት። አዎ አሁን ግን አሁንም ተዘግቶ ሙዚቃውን አጠፉበት። በጣም እንትን የሚለው እውነትም ሶስተኛው ዓለም ጦርነት የሚባለው ይሄ የሳይበር ጦርነት ነው የሚባል ነገር አለና ሊሆን ነው እንደ ይያልኩ ነው። ወንዴ ማክ እንግዲህ እናዝናለን። 500 መቻለን የመሰለ ጆግ የለም ነው መቻለን የመሰለ ጆግ የለም። በዛም እንግዲህ ወንዴ በጣም እንዳዘነ ነግሮናል። ደግሞ በጣም ቆንጆ ዘፈን ነው እውነት ለመናገር። አዎ ታገብኛለሽ ወይ የተሰኘው ሙዚቃ እንደለቀቀበት ነበር የመጀመሪያው የጠፋ። ኦኬ ጠፋ ጠፋ። ከዛ ሁለተኛው ደግሞ አልሸጥም ብሎ ነው ጋግማሽ ሚሊዮን ብር በላይ ነው የተገመተው አልሸጥም አለ። የኔን ላፒስ አለ ማለት ነው። ከዛ በኋላ ወዲያው አጠፉበት። ከዛ በኋላ አልሸጥም ያላቸው አካሎች ፖፕ ሙዚቆች መጡ እኮ። ኦኬ በድጋሚ መጡ። እሺ በቃ ምንም አማራጭ የለም ስለዚህ ለነሱ ሰጣቸው። ዋው ይሻላል ቢያንስ በቃ ማለት ህጋዊ ፍቃድ ስላላቸው ከነሱ ላይ ሃክ ማድረግ ትንሽ ሊከብድ ይችላል። የሱ ህጋዊ ፍቃድ አለው ግን ቢያንስ እንደነሱ የመቆጣጠር አቅሙ ላይ ኖሮ ይችላል። እሱን ነው መልክ ወንዲ እንግዲህ እና 1 ሚሊዮን አልፎ ነበረ ቪው በዚህ ሰዓት ውስጥ። አዎ በዚህ አጭር ጊዜ ውስጥ 1 ሚሊዮን አልፎ ነበር። አዎ 1 ሚሊዮን አልፎ ነበር። ሰብስክራይቦቹ ደግሞ ከዜሮ ተነስተው 9000 ማለት በጣም ከባድ በጣም ብዙ ብዙ አመት ይሰሩ ራስ 9000 ደርሶለት ነበር። ዋው ወንዴ ማክ እንግዲህ ከዜሮ መነሳት ነው። ለማንኛውም የወንዴ ማክን አባዳማ አባ ፋርዳ የተሰኘውን አዲስ የነጠላ ሙዚቃ ድምጠን ያጋሮቻችንን መልእክት ሰምተን እንደገና እንመለሳለን። የትም ሄድ የትም ንቅንቅ የለም። ደግሞ አንድ ነገር እየረሳች ሆድ እየባሴ ነው። ምንድን ነው ላጲስ? ወዝ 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 ምንም ማረግ አይቻልም። ወዝ